መልአኩ ቅዱስ ገብርኤልን እግዚአብሔር አዘዘው። ሲመለስ ከራሱ እስከ ጽሕሙ እስከ እግሩም ድረስ ጠጉር በቀለለት። ጠጉሩም አንድ ክንድ ከዝንዝር ይሆን ነበር። ልብስ አልፈለገም። እግዚአብሔር በመላ አካሉ ጠጉር አበቀለለት። እንደ በግ ጠጉር ያለ ሥጋውን የሚሸፍን ጽሙ የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ነበር። ቁመቱ እንደ ዘንባባ ነው። መዓዛው እንደ ከበረ በስቂጥስ እንደሚባል ሽቶ ያማረ ሲሆን መዓዛው ጫካውን ይሞላ ነበር። በጽሕሙ የተከበበ ፊቱም እንደ እግዚአብሔር መልአክ ነበር። አባታችን ገብረ መንፈስ ቅዱስ ሰውነቱን ከቀን ወደ ቀን በልዩ ልዩ ገድል ይቀጣት ነበር። ነምሮቹና አናብስቱ ራሳቸውን ዝቅ አድርገው ተገዙለት፣ ከእርሱ ጋር ተስማምተው ኖሩ። ሁሉም ብፁዕ አባታችንን ሊጎዱት አልቻሉም። በእግዚአብሔር ኃይል የአናብስቱን አፍ እንደ ዘጋ እንደ ነቢዩ ዳንኤል ሆነ። አራዊቱ ወዳሉበት ይዞራል። በእሱ ላይ ክፉ ሊያደርጉበት ቢፈልጉም የእግዚአብሔር ሥልጣን ግን ይከለክላቸው ነበር። አራዊቱ ከእግሩ በታች ይተኙ ነበር። አባታችን አቡነ ገብረ መንፈስ ቅዱስ በሚሄድበትም ጊዜ ይለማመጡታል። ለጌታው እንደሚታዘዝ አገልጋይ፣ ለመምህሩ እንደሚተጋ ደቀ መዝሙር እግሮቹን ይልሳሉ። የረገጠውን አፈር ይመገባሉ። በጸሎት ሲቆም አራዊቱም አብረው ይቆማሉ። ሲመጣ ሲያዩት ሮጠው ሄደው ተንበርክከው ይቀበሉታል። አባታችን ገብረ መንፈስ ቅዱስ እናቱም አባቱም የሥጋ ዘመዶቹም አላወቁትም። በመዓልትና በሌሊት ያለ ረፍት ለእግዚአብሔር ምስጋናን ያቀርባል። እንደ መላእክት በአክናፈ ነፋስ ይፋጠናል። እንደ መላእክት በሰረገላ ነፋስ ይሄዳል። አባታችን ገብረ መንፈስ ቅዱስ በንጽሕናና በቅድስና ያለማቋረጥ በማመስገኑ እግዚአብሔር ከፍ አደረገውና ኑሮውን ከመላእክት ጋር አደረገለት። አባታችን ገብረ መንፈስ ቅዱስ በመዓልትና በሌሊት አያንቀላፋም ነበር። ቅዱስ ዳዊት ለዐይኖቼ እንቅልፍ ለቅንድቦቼ ሽልብታን አልሰጣቸውም ያለውን አስቦ ቀን ከሌሊት በጾምና በጸሎት ተወሰነ። ሳርም ሆነ ቅጠልም አልለበሰም። ለሥጋው ምንም ምን ምክንያት አላቀረበም። ራቁቱን ኖረ፣ ሐፍረትንም ናቃት። ክርስቶስን ይከተለው ዘንድ መስቀሉን ተሸከመ። አባታችን ገብረ መንፈስ ቅዱስ እግዚአብሔርን መፍራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ድህነት አሰበ። በከረጢታቸው ገንዘብ ያልቋጠሩትን፣ ለመንገድ ስንቅ ያላሰናዱትን፣ ለዓለም ያልጎመጁትን እነርሱን መሰለ። በፍቅራቸው ጸና፣ ፍለጋቸውን ተከተለ፣ ሥራቸውን ጠበቀ፣ ሀገራቸውን ናፈቀ። በእውነተኛ ሃይማኖት እንደ እነርሱ ሊያርፍ ወደደ። አባታችን ገብረ መንፈስ ቅዱስ ብዙ ውርጭ ብዙ አመዳይ በሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ ኖረ። በዚያም ዘወትር ወደ እግዚአብሔር ይጸልይ ነበር፣ እንዲህ እያለ፦ አቤቱ ለምንሃለው፣ ተስፋ ካደረግኩት ነገር አታሳፍረኝ። ከማኅፀን ጀምሮ በአንተ ተጣልኩ። ከእናቴ ማኅፀን አንተ አምላኬ ነህ፣ በማኅፀንም አንተ ጠበከኝ። ስም አጠራሪ አንተ ነህ፣ መላእክተኛህን ላክ። ከእናት ከአባቴም ቤት አወጣኸኝ፣ በጫካ በበረሃ በገዳም አኖርከኝ። አቤቱ የሚገለጥ ምሕረትህን ፈጥነህ አድርግልኝ፣ ይህም እንደ ሥራዬ ሳይሆን እንደ ቸርነት ነው እንጂ። አቤቱ ጌታ ሆይ ለእኔ ፊትህን አሳየኝ። መራራ ለቅሶን እያለቀሰ ደረቱን እየመታ ዘወትር መላልሶ ጸለየ። ከጠዋት እስከ ማታ ያለ ረፍት ይሰግዳል። ወዙ እንደ ውሃ በስቶ ይፈስ ነበር። ቀንም ሌሊትም ያለማቋረጥ ምድርን ያርስ ነበር። እንደ መላእክት ይዘምር ነበር።
ጸሎቱን ሲጨርስ መላእክት እንደ ለማዳቸው መተዋጽናኑት። ያን ጊዜ ሰማይ ተከፈተ፣ የሳት ድንኳን ተገለጠ። አርባቱ እንስሳ የእግዚአብሔርን መንበር ተሸክመው ታዩ። 24ቱ ካህናተ ሰማይ ማጠንት ይዘው በዙፋኑ ዙሪያ ቆመዋል። መላእክት የመላእክት አለቃ በየነገዳቸው ቆመዋል። ቅዱስ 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 እግዚአብሔር አሸናፊ እያሉ በምስጋና ይጮሃሉ። ጌታችን ኢየሱስ ክርስቶስ ለአባታችን ለአቡነ ገብረ መንፈስ ቅዱስ በአንድነትና በሦስትነት ተገልጾ ታየው። አባታችን ገብረ መንፈስ ቅዱስ ይህንን ታላቅ መገለጥ ባየ ጊዜ ፈራ። ጌታችን ኢየሱስ ክርስቶስ ግን አበረታው። ወዳጄ ሆይ ምን ትሻለህ? እነሆ በለመንከኝ ጊዜ ተገለጥኩልህ አለው። አባታችን ገብረ መንፈስ ቅዱስ አቤቱ ጌታ ሆይ እንደ ክረምት ውሃ እንባቸውን እያፈሰሱ ጥርሳቸውን እያፋጩ በደይን የሚኖሩትን አስባቸው። ሰይጣን አስቷቸዋልና በማወቅ ባለማወቅ በሰሩትም ማራቸው ይቅር በላቸው እያለ ለመነ። ጌታችን ኢየሱስ ክርስቶስ ወዳጄ ሆይ ስምህን የጠሩትን መታሰቢያህን ያደረጉትን ኃጣንን ምሬልሃለሁ፣ ተነስተህ ኢትዮጵያ ወደምትባል ሀገር ሂድ፣ በዚያም ከደይን የምታወጣቸው ነፍሳት አሉ ብሎ ቃል ኪዳን ገባለት። አባታችን ገብረ መንፈስ ቅዱስ በነፋስ ሰረገላ ሆኖ መልአኩ ቅዱስ ገብርኤል እየመራው ወደ ኢትዮጵያ መጣ። እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ትንቢት ወደ ተነገረላት ወደ ቅድስት አገር ወደ ኢትዮጵያ መጣ። ዓለም በጨለማ በባዕድ አምልኮ በነበረ ጊዜ በሕገ ኦሪት የኖረች ሥርዓተ ኦሪትን ስትፈጽም የነበረ ከኢየሩሳሌም ቀጥሎ ስሟ ወደሚነሣ ወደ ሀገረ እግዚአብሔር ወደ ኢትዮጵያ መጣ። ኢየሱስ ክርስቶስ በቀራንዮ ተሰቅሎ የደሙ ነጠብጣብ ያረፈበት መድኃኒተ ነፍስ የሆነው የመስቀሉ ግማሽ ክፍል ወዳለበት ወደ ኢትዮጵያ መጣ። ከግማደ መስቀሉ ጋር ብዙ የቅዱሳን አጽም ወደ መጣበት ወደ ኢትዮጵያ መጣ። ሙሴ ከእግዚአብሔር ተቀብሎ እስራኤል ዘሥጋ በምድረ በዳ እግዚአብሔር ከእነርሱ ጋር የሚገለጽበት የቃል ኪዳኑ ታቦት ወዳለበት የድንግል ማርያም አስራት ወደ ሆነች ወደ ሀገረ እግዚአብሔር ወደ ኢትዮጵያ መጣ። በግብፅ በኩል አድርጎ አክሱም ጽዮን ደረሰ። አክሱም የቅዱሳን ነገሥታት አገር፣ የቃል ኪዳኑ ማረፊያ ምድር። በአክሱም ሦስት ሱባኤ እየጸለየ ከሰነበተ በኋላ ወደ ሮሃ ወረደ። በላስታ ላሊበላ በሮሃ ከተማ ቅዱስ ላሊበላ ንጉሥ ሆኖ ነግሶ የነበረበት ዘመን ነበር። ከአባታችን ጋር ላስታ ላይ ተገናኙ። ቅዱስ ላሊበላ የጸጉሩን ርዝመት ተመልክቶ ተገረመ። የሚጸልይበትና የሚያድርበት የእንግዳ ቤት ሰጥቶት ጥቂት ቀን ከእርሱ ጋር ሰነበተ። አባታችን ገብረ መንፈስ ቅዱስ እየጸለየና እያስተማረ በላስታ ከቅዱስ ላሊበላ ጋር ጥቂት ጊዜያት ሰነበተ። ከቀናት በኋላ ገብረ መንፈስ ቅዱስ ላሊበላን ተሰናብቶ እግዚአብሔር ሂድ ወዳለው ወደ ዝቋላ ለመሄድ ተነሳ። ንጉሡ ላሊበላ አባታችንን አስፈቅዶ አብሮት ወደ ዝቋላ ተጓዘ። ዝቋላ ሊደርሱ ጥቂት ቀራቸው። ናዝሬት አጠገብ አሁን ቆፍቱ ላሊበላ ከሚባለው ቦታ ደረሱ። በዚያ አደሩ። ሌሊት በዚያ ቦታ ላይ ወደፊት ቤተ ክርስቲያን እንደሚሠራ በራእይ ለአባታችን ታየው። ሲነጋ ምዕራፈ ቅዱሳን በኩረ ገዳማት ወደ ሆነችው ዝቋላ አምባ ወጡ።
የዝቋላ ተራራ እጅግ አስቸጋሪ ቢሆንም ከተራራው አናት ላይ የሚታየው ለምለም ሜዳ ጥቅጥቅ ያለው ደን መንፈስን ያበረታል። ዝቋላ ከደረሱ በኋላ አምባው የመናንያን መኖሪያ እንዲሆን ዳሩሳት መካከሉ ገነት ይሁን፣ የበረረ ወፍ የሰገረ ቆቃ ይታደንበት፣ ወንጀለኛ ተማጽኖ የሚድንበት ይሁን ብሎ ገዳሙን ገድሞላቸው ሊለያቸው ተነሳ ንጉሡ ቅዱስ ላሊበላ። አባታችን ገብረ መንፈስ ቅዱስ ላሊበላን ሲያሰናብት ስትመለስ በመንገድ ላይ ሮሃ እንደሰራኸው የቋጥኝ ፍልፍል አብያተ ክርስቲያንን ሰርተህ ስሟን አዳዲ ማርያም ብለህ ሰይማት፣ ታቦተ ማርያምን አስገብተህ ወደ ሮሃ ወደ ቤተ መንግሥትህ ተመለስ፣ ጊዜ ሞትህ ቀርቧል ብሎ ቡራኬ ሰጥቶ አሰናበተው። ቅዱስ ላሊበላ አባታችን እንዳዘዘው ሲመለስ የአዳዲ ማርያምን ቤተ ክርስቲያን ሰርቶ ታቦተ ማርያምን አስገብቶ ወደ